ليما اي تشان اوردي حسبتين اي تشان يلا يوندم اي تشان مبتي مورون كاوكت عليه لم ترم تغرفو تناتاچن تاماين تمسلينا تناتاچن بيتوست اماتاچن الغالاي دمو كلني سلا فكرنا سلا تامانينت ليكتشر لماركت موكران لمجرشا كسي سموت للم للم بقى تو ياو ጉዳዩን ለጋዜጠኞቹ በመንገር ኡነቱን አፈናልገው እንዲያወጡና ፕሮግራም እንዲሰሩበት ለማድረግ እየሰብች ነው። እሄ ስራ እንዲሰራ ያቀረብኩት ለበቀል ወይም የግል ችግር ለመፍታት አይደለም። እንደዛ ቢሆን ኖሮ ዘውዱ አሁን ወደ ስራው ሲመለስ ጠብቄ ሳይሆን ያን እንድታገለ ጠይቅሽ ነው። አታስቂ። በግድ ጉሮሮሽን አንቂ ገንዘብ ሰጠውሽ። ደስ ሲ አንኔንም እንደዚህ በግድ ጉሮሮዬንና ቃርጎ 200 ሺህ ብር የሚሰጠኝ ሰው ባገኘ። አስቴክሽ ማናት? هلاك طبق ايتاتا هلا يوت منن ده بس انت تايبته ما يفلكون قد لم تدبك يا الله دي ما نات من دنات يميلون لما اوقنا اميكي انت ابا يتلك كونو هلا وين الفكر አንተ ማለት ሄሎ እህ ተሳስተው ወክቶት ነው እንዴ ፋኔን ባባይ ተጠረጠረታል ከናታችን ጋር ብዙ አመት የኖረች ቤተሰብ ማለት እኮ ምን ማይረባ ሐሳብ ነው كنا يشرات زغدين دي كنا زودي ياو يتكتاتلكوت نو تعلم زودي اصون تولو تولو بلنا يا اسكوني ز بلاو لا بر تشمرن طورو ماكينه تغزال ورون شالتالو برو متطبط واننيو مكنيات كو ماكينه لمغزات سايون لانش متاكميان لو ستاسبو من يحل جاكاي مسيه متايه نو وكون كلاليتن يحل نغر قرطو ጸጉሩ ተቆርጦ ከላይ ሲወድቅ ምን ያህል እንደምታሳዝነኝ ታውቃለህ? ታላ ወደቁ ይብራ ይመለስ መኪናን ተገዛለህ ላይዳ ቀስ ይልክ ተፈላታል ቆንጂታ ካንቺ ጤንነት ቆርቆሮን ማስቀድም ይመስልሻል? ንገሪኝ የማስቀድም ይመስልሻል ወይ? ይልቅሱን አሁን ልሽው ታዩ እሺ አንተ ምን ኩላሊት አስቀየራለህ የምትለው ነገር እርሳ እሺ ተለማሁን ብሩ ይችላል አዳ ከስራ እንደወጣች ብሩን ለመሰል ወደዚህ ትመጣለች ብሩ ዘይ ለም ይስነለው ሩቅ ቦታ ነው ምን ማለት ነው ሩቅ ቦታ ቆያለበት ቦታ ስም የለም እንዴ ስም ይታለም ብሩ እንዲመለስ እኔ ወስኛለሁ ብሩ ወስኛለሁ ተላለም ቤት ወስናለች በልንጂ ይሄን ብር ደሞ እኔ አልሰጥም አልመለስም እንዴ ብሩ የሰጣችኝ እኮ አይዳ የልጄናት እንድታከምበት እንዴ እሷ ምን አገባትና እስቲ እንግዲህ በግድ ስታስመልሰኝ ያለሁ እሷ ደግሞ በኔ ሞሰን አትችል መንገር አልነበረብኝ ያን አስተኝቻለሁ አይ ዘውዱ ብሩ መልሽ ይያለ እየጨቀጨቀኝ እኮ ነው እንዴ አደረኩት ወሩን እንደምልስ እኔማ ያለም በየዋለሁኝ በስጭት ታለ ተከፋ እሱ አረጆ ካሉ ነው ብሎ ነው የሚከፋው ጨክን ማለት አለበት እሱ ጨክና ቦታ አይደል ታክሙ እንዳይደሉ ነው ብሩን መልሱ እንዴ የሱ አማ መች ታየዋል እሱ ከጎበዙ ቀስ በቀስ ይታየዋል። ብሩን እንዳይመለስ አደራ።
أسرع أنا قد لقيت بلتي تفلق على جميل رواتي زين أنا من سرق كوني مثلا ما تواتم يا سكال يوانا دراما تزبلوينو دروب راتري تلي على باتشو نالبن يوانا أسرع أنا قد لقيت بلتي متباسي دي كترون ما ننباس سياكو بذرات يموت متاجون بالله فجوا كتر أسرعوني قد لا شو بلدي تفعله دالي أستاوزكو سودرا ما تزبلوه ينو فلا بتوات اندي تستاوزكو يتنى سابت مكنيات ما جنو دراما وشووتو دسي لين روديو نو بل ليهد ننجد يلتين نو بدا ميكي كورس دار سوالات مالي ماذا يمكنك ان تكون ممكن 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 أنا عندنا
እንደምታገኝ ምን አቃለሁ? ያጠፋው ነገር አለ? ምንም። ካይስ ተቃስ እንዴ ነው? አው ትክክል ነው። ወከሽኝን ወንድማይታይ ማሳካት አልቻለሁ። ልጅቱ አቋሪፍ ነች። ጥማ ጥም ያለቃ ልጅ ናት። አይነድድ ስብሰባ አንተ ተተሽኝ ታዲያ መጀመሪያ አስነግረኝ ዝም ብለሽ ታስለፈልፍኛለሽ። እሺ ለምን አይ ተራስተኝ ተናስተልኝ። አቶ ዘውዱ ሰላም ነው? አቶ አስፋውስ? አቶ አስፋው ለጊዜው ወጣ ብለዋል። ኦኬ። ትላንት ስመጣም የለም ዛሬም የለም። ትናንትና እንኳን ወጣ ብለው ነው ለስራ እንጂ ነበር። ተራስተኝ አቶ ዘውዱ። አይ ተሻለ። አቶ አስፋው ረፍት ላይ ነው። የሱንም ስራ ደርቤ የምሰራው ነኝ። አረን የመስሪያ ቤቱን ሰው ሁሉ እየዞርክ ተካ። አንተ መተኪያ እስኪደርስ ማለት ነው። አይ ማን ይተካኛል? በነገራችን ላይ ያንተን ስራ ድርቤ ሲሰራ ሰራተኛው ምን እንደሚለኝ ታውቃለህ? እውነትም ተሻለ። ስናል ባንድ መስሪያ ቤት ተፈጸመ ስለተባለው የቃግጂ መጥበርበርን በተመለከተ የቀረበው ንግድ ነው። መረጃውን እንዴት ነው ለማግኘት የታሰበው? የሰነድ ማስረጃ አለ? አዎ አልቻለሁ። ግን የሰነድ ማስረጃው የመስሪያ ቤቱ የውስጥ ሰነድ ኮፒ ነው። በዛ ላይ ኤቲካል የተገኘ ነገር አይደለም እና ልንጠቀምበት ምን ይችላል መስለኝ። ግን ጥያቄ ለማንሳት እንደ መንደርደሪያነት ነው ከመለከቱ አካል ምላሽ ጋር በማነጻጸር ኡነታውን ለማውጣት ይረዳል። የኛ ተግባር ኡነታውን የማውጣት ጉዳይ ከሆነ የግድ የምርመራ ስራ ማካሄድ አለብን። ግን ችግሩንና ያላፊዎቹን ምላሽ ማቅረብ ከሆነ ኡነታውን ሌላ የሚመለከተው አካል እንዲከታተለው ጥቆማ መስጠት ብቻ ነው ማለት ነው የኛ ፕሮግራም ነው። አዎ እንደዛ ለመስራት ነው። ብቻም ሳይሆን ከተተለና ምርመራ በማድረግ በመናገኛቸው ማስረጃዎች ፕሮግራም መስራት እንችላለን። ለምርመራ ግን የሚያበቃ ጉዳይ አይደለም። ለምሳሌ ቃዎች ተገዙ ይባላል። ቃዎቹ ግን በምን አይነት ሁኔታ ጥቅም ላይ እንደዋሉ የሚያሳይ ምንም አይነት ማስረጃ የለም። በዛ ላይ የቃዎቹ ጥራት በጣም የወረደ ዋጋቸው ደግሞ ሰማይ ነው። እንደውም ከተቋሙም በተጨማሪ አቅራቢዎቹም ድርጅት ላይ ጥያቄ ያስነሳል። ጥያቄ ካለ ጥያቄም ካለ ደግሞ ለምን እነዚህን ጥያቄዎች አለፋቸው የሚለውን ነገር ማንሳት እንችላለን። ኢንተረስተብ ነው በአንድ ተቋም ላይ ጥያቄ የሚያስነሱ ጉዳዮች እኮ ጥያቄዎች ነው። ከበላይ አካላት ከሐላፊዎች ከመጀመር ከታች ብንነሳ እኛ ላይ ያየናቸው ችግሮች ማየት እንችላለን። አዎ ከስር ሄዱና መረጃዎችን ማጠናቀሩን እኔ መደግፈዋለሁ። ከላይ ከጀመርነው በተደጋጋሚ እንዳጋጠመን ሁሉ መረጃዎቹን ከመሰብሰባችን በፊት መረጃዎቹ ሊሸሹ ጥሩ ብዙ መረጃዎች ለማግኘት እንሞክር የሚለው ሐሳብ የተሻለ ይመስለኛል እና በሚቀጥለው ስብሰባችን ላይ በሰፊው እንነጋገርበታለን። ለዛሬ ዝም ብለህ በቃ ኤልያስ አንድ ይፈልጋል። አቶ አስፋው ከስራ መቼ ነው የተባረረው? ተባረረ ፍቃድ ላይ መሰለኝ። ልክ እንደ እኔ አዳ፣ እባክሽን ከታለም ብሩን ተቀበያት። ሰውዱ እባክሽን ወደ ታዋይልኝ ብሩን ተቀበያት። ሄይ ሰውዱ፣ ደህና ነህ? እግዚአብሔር ይመስገን እኔ ደህና ነኝ።
እናንተ ሰዎች በቃ በሬዲዮ ራሳችሁን ከማሞካሸት የዘለለ ነገር መናገር አትችሉም ማለት ነው? የአድማጭ ስልኩ ይተስት ማራ ያዳመጥኩ ነበር። ከሌ ተባለች ደውያችን ከዚህ ቦታ ደውላ ፕሮግራማችሁ ይመቻል ብላለች ይመጪ። ከሌ ተባለ ደውያ ከዚህ ቦታ ደውሎ የድምጻችሁ ግርማ ሞገስ ይማርካል ብሏል እና መሰግናለን። አየሩ ቀዝቀዝ ስለሚል ሞቅ ሞቅ ባለ ሙዚቃ ሞቅ እናረጋቸዋለን። እንዲህ እንዲህ ይያል በሙዚቃ ያዋዛ እንትን ነው። አድማጭ ስላንተ እድሜና ስላንተ ጫማ ቁጥር እየሰማ 7 ደቂቃ ማሳለፍ አለበት? ያው ዘና ብለው ፕሮግራሙን ቢከታተሉ በሚል ዘና ማለት ይፈታ አርገናቸው። አድማጭን እንዴት ነው የምትገምተው? ያንተን ትርኪ ምርኪ ወሬ መስማት አድማጭን የሚያዝናና ይመስላል እንዴ? እሺ ማለት እንት ብሩን እንዳይመልሱ አሳምኛቸዋለሁ። እኔ ግን ይብቻ በቂ ምክንያት ነው የሚያመስለኝ። በዚህም በዛም ብላ ተሳምናቸዋለች። አቴቴና ሷ ተግባብተው አውርተው ልታሳምናቸው አትችልም። በጣም ነው የሚጠሏት። እዚህ መስሪያ ቤት ስለሚካሄደው ጨዋታ በደንብ ታርታለች። ገንዘቡን ለዘውዱ ማጥበጃ መሆኑን አውቃለች። ስለ ገንዘቡ አመጣጥ በማስረጃ ለዘውዱ ብትነግረው እህቱን አሳምኖ ገንዘቡን ማስመለስ የሚያቅተው ይመስልሻል? ገንዘቡ ተመልሶ ባሏ ከጨዋታ ውጭ መሆኑን ያወቀች ቀን ውላ ሳታደር ሁላችንም ጉድ ነው መሰለ። ስለዚህ አንድ ዘዴ መፈለግ አለብን። የገንዘቡ አለመመለስ ብቻ ዘውዱና ህሊናን ያለያያቸው ይያስ። እሺ በምን ዘዴ? እኔ እኮ ግራ ገባኝ። እስቲ አንቺ ማስቢ። ምን ማስበል? አንቺ እንደማምን የቁጭ አለ። ምን? ይህ ቅዳችን ከተሳካ ግን ህሊና ስለምትባል ሴት ከዚህ በኋላ ንሳ። ቆይ ህሊና፣ ይህን ፕሮግራም ስታመጭ በህዝብ ንብረትና አገልግሎት ሴት ተቋማት ላይ እንደሚሰራ አይነት ፕሮግራም ሊወጣ ይችላል ብለሽ አልነበር? ግን እኮ በምን መንገድ እንደምንሰራ ወሰነ። ስለ ቅሉ ውይይት ሲነሳ ሳምጣል። ግን አንቺ እንደማሰሩ ታውቂያለሽ። ችግር የለውም ማለስራ። ከኋላው እኔ ግን ድጋፍ እሰጣለሁ። እሱን ቻለሽ። ኤልያስ፣ በመስሪያ ቤት ውስጥ በጉዳዩ የሚመለከታቸውን የስራ ኃላፊዎች ስም ዝርዝር፣ የመስሪያ ቤቱን መዋቅር፣ የቅርንጫፍ መስሪያ ቤቶቹን አድራሻ፣ ድርጅቱ የሚሰጣቸውን አገልግሎቶች በዝርዝር፣ የተገልጋዮች ቅሬታ ካለ ደግሞ በዝቅተኛ ስራ ደረጃ ላይ ያሉ ሰራተኞች ሌላ ቦታ ልናናግራቸው የምንችላቸው ከሆነ እነዚህን ሁሉ ታዘጋጃለህ። ዘውዱን አይመለከትም። ተጨማሪ መረጃ ከፈለግልኝና ከዳኝ ጋር ሰላም አለብን። እሱ ነው ይገራለሽ እንጂ እንደዚህ ማይጨቀጭቀኝ። አቤት እቺ ልጅ ፈረደባት። መቼም በሆነ ባልሆነ ፕሮግራም ትምራልክ አይደለም። ስለራስ 7 ደቂቃ ታወራለ ምናምን ምናምን ብሎ አልጨቀጭቀኝ። እሱ እንኳን በተደጋጋሚ እንድታስተካክል ተነግሯል። ለሰው ልጅ ከማሳበብ ማስተካከል የማ ታስገባሽ ቆመሽ ልትጠብቂያት ነው? ሰዓት ቀድመን መቅረብ አለብን። የሚሆነው ፎቶግራፍሽ አው ሞባይል ላይ ይኖራል። አዘጋጁ። ሰዎቹን ቀጠራችሁ። እሺ አሁን ምን ብለን ነው የምናናገረው? አውቀናል ነው የምንለው። አውቀናል እና እናማ ልክ አይደለም ማለት ምን ነው ሚኪ? እንደሱም አይባልም። ኧረ እንዴት ነው የሚባለው? አውቀናል። ምንም የሚያደባብቅ ነገር የለም።
ያው እናንተ ደግሞ ትልልቅ ሰዎች ስለሆናችሁ ራሳችሁ ውፍ እንዴት ነው የሚጨንቀው? ሚኪ ከሰራተኛ ጋር እና ከሰራ ፈት ጋር ቢሆን ይሻለ ነበር። እቺ ልጅ ቆይ ከሰራ ጋር ምትል ከሰቀሰው ወደ ይመስላል አይደለም ሚኪ? ያባባን በበሽታ መጎዳትና የድሜ መግፋቱን አይታ ሀብቱን አላማ አድርጋ ነው እንጂ ላይሆንም ይችላል። እንዴት ደግሞ ቢሆንስ? የራሱ ሀብት አይደለም? አአ የኛም ነው። ቆይ አንተን አያሳስብም ይሄ? እኔን አሳስቦኝ አያውቅም። ለነገሩ አንተን ለምን ያሳስባል? በቁሙ ሊያደርግልህ እየተሯሯጣችሁ አይደል? ምን? አዎ እንዴ፣ ሳልሞት አንድ ነገር ላድርግለት እያለ የሚሯሯጠው ለአንተ መሰለኝ አይደል እንዴ? መስሪያ ቤታችሁ ውስጥ ጥሩ መረጃ ሊሰጠን የሚችል የሚተባበረን ሰው ትፈልግልኛለህ? ማንነታቸው እንዲገለጽ ካልፈለጉ እንደብቃለን። ኦኬ፣ አቶ አስፋው ነበር፣ እሱ ከስራ ተግዷል። አሪፍ፣ እንደውም አቶ አስፋው እናናግረዋለን። ከስራ ተግዷል እያልኩሽ አሪፍ ትይኛለሽ እንዴ? ኧረ እሱን መታገድ አይደለም አሪፍ ነው። ግን ያላግባብ የታገደበት ምክንያት ከእሱ ከተረዳ በዛ መንሻለ ጥያቄው ማንሳት ይችላል። ስንኩ እኮ ዝግ ነው። ቤቱ ቤት ነው? የቤቱን አድራሻ ነው። የሰራተኛ ቅጽ ላይ ወይ አስተዳደር አንድ የሆነ ወረቀት ላይ ይገኝ ክፍለ ከተማ ቀበሌ የቤት ቁጥር ወይ። በተጨማሪ ደግሞ የሚመለከታቸው የስራ አካላት ስም ዝርዝራቸውን፣ ኃላፊነታቸውን እና የቀጥታ ስልክ መስመር ካለ እሱ ታዘጋጀው። አንቺ ሰርተሽው ቢሆን ላይ ጠፍቶ የሚችል ነው። እንዴ ግን እኔ ለስራቴ ካወቁ አይበሉም። አልተመለሰም። ሰው ነገ ይመለሳል። ይህ ሰውዬ ቢሮ ሊያድር ነው ወይንስ እኛን ሽሽት ነው? ቼ ወርቴ ነው ዮናስ ናባዬ እንጂ ለሀብቱ ያሰብኩ መሆኑን አላወቅኩም ነበር። በዚህ ጉዳይ ላይ ምንም የማናገረው ነገር የለኝ። ሚኪ ሚኪ ቦታ መምጣት ምን አስፈለገ? አንቺ ለብቻሽ አታነጋግሩ? ተከራይ ጋራችን ነው። ሊና ፎቶ አንጭቶ